ዌልካም ጋይስ እንኳን ወደ ቻናላችን በሰላም መጣችሁ ብለናል። በዚህ ቪዲዮ ስለሚዘጋጀው የትሬዲንግ ቻሌንጅ አንዳንድ ነገሮችን ዲስከስ እናደርጋለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ስለ ትሬዲንግ ስለ ክሪፕቶከረንሲ የምናወራበት ቻናል ስለሆነ ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በዛሬ ቪዲዮ ስለ ቻሌንጁ አንዳንድ ነገሮች አካውንት እንዴት ነው ሴትአፕ የምናደርገው የመሳሰሉ የጠየቃችሁኝ ብዙ ጥያቄዎች አለ። እነዛን ጥያቄዎች አንድ በአንድ እንዴት አካውንት ከፍታችሁ የዴሞ አካውንት ሴትአፕ አድርጋችሁ ራሳችሁን ለዚህ ቻሌንጅ እንዴት ሬዲ ታደርጋላችሁ የሚለውን ነገር ዲስከስ እናደርጋለን ማለት ነው። በመጀመሪያ ማለት እንፈልገው ነገር ምንድነው ይሄ ቻሌንጅ የተዘጋጀው እንግዲህ በእንቅስቃሴ ውስጥ ያሉ ትሬደሮች እየጀመራችሁ ያላችሁ ትሬደሮች የተወሰነ ሰፖርት ለማድረግ ነው እናንተን ማለት ነው እና ሞቲቬትድም ሆናችሁ በሚቀጥሉት 10 ቀናት የበለጠ ብዙ ነገር እንድትማሩበት በሚል ነው ማለት ነው። ስለዚህ በርቱ ልላችሁ ፈልጋለሁ ማለት ነው። ብዙ ጊዜ ሳናጠፋ ወደ ቪዲዮ እንግባ። ኦኬ የመጀመሪያው ስቴፕ ወደ ቴሌግራም ቻናላችን በመሄድ እዛ ላይ ሼር የተደረገ ሊንክ አለ ማለት ነው። እዛ ላይ እንዴት ኤሊጂብል መሆን ይቻላል የሚለው ሊንክ ላይ አካውንት እዚህ ጋር ግዴታ መክፈት ይኖርባችኋል። ይሄን ሊንክ ተጠቅማችሁ ማለት ነው። ኦሬዲ የኤክስኤንኤስ አካውንት ካላችሁ ችግር የለውም። የኛ ቻናል ዩቲዩብ ላይ በተቀመጠ ሊንክ ከሆነ ሬጂስተር ያደረጋችሁት ቀጥታ ኤሊጂብል ስለሆናችሁ ምንም ችግር የለውም ማለት ነው። ካልሆናችሁ ግን እንግዲህ ከይቅርታ ጋር ፎሎ ለማድረግም እንዲቀለን በዛ መልኩ ነው ያደረግነው ቻሌንጁን ማለት ነው። አዲስ ከሆናችሁ ግን እንዴት ፕሮሰሱን እንደምትጀምሩ ከአንድ ባንድ አሳያችኋለሁ ማለት ነው። እንዳልኳችሁ ቴሌግራም ላይ ሄዳችሁ እቺኛዋን ኦፕን አካውንት የምትለዋን ሊንክ በመንካት ኦር ደግሞ እዚሁ ዩቲዩብ ቻናል ላይ ኦፕን አካውንት የሚል አለ እሷን ሊንክ በመንካት ወደ ሳይቱ መሄድ ይቻላል ማለት ነው። ከዛ በኋላ ኦፕን አካውንት ነው የምንለው አካውንት እንከፍታለን። እንግዲህ ከአዲስ አካውንት ስትከፍቱም አብሬው እዚሁ አሳያችኋለሁ ማለት ነው። ሬዚደንስ የሚለው ኢትዮጵያ የሚለውን እንነካለን። ኢሜል አድሬስ ታስገባላችሁ። ኢሜል አድሬስ እና ፓስወርድ በዚህ መልኩ ካስገባችሁ በኋላ እዚህ ጋር ፓስወርድ ስታስገቡ እነዚህን ህጎች መጠበቅ ይኖርባችኋል። ዜን እቺ ክሊክ መደረጓን ቼክ አድርጉ። ዜን ኮንቲኒው ማለት ይቻላል ማለት ነው። ከዛን በቃ በዚህ በቀላሉ አዲስ አካውንት ሰክሰስፉሊ ክሬትድ አለን ማለት ነው። አዲስ አካውንት ከፈታችሁ ማለት ነው። ቀጥታ ሪል አካውንት ነው የከፈተላችሁ። እኛ ቻሌንጁን ያዘጋጀነው በዴሞ አካውንት ስለሆነ ዴሞ አካውንት ደግሞ እንዴት ሴትአፕ እንደምታደርጉ አሳያችኋለሁ። ይሄ ሰርቬይ ነው፣ ስትከፍቱ ይመጣላችሁ። ከፈለጋችሁ ማለፍ ትችላላችሁ። ዴሞ አካውንት ሴትአፕ ለማድረግ የምታደርጉት ነገር ወደ ዴሞ ትሄዳላችሁ። ኦኬ ይሄኛው አያስፈልገንም ኦሬዲ። ከፈለጋችሁ ይሄንን ኤዲት ማድረግ ትችላላችሁ። ነገር ግን አንዳንዴ ላይ መጣላችሁ ስለሚችል እንዴት እንደሆነ ላሳያችሁ። እዚህ ጋር ኦፕን አካውንት ኦፕን ኒው አካውንት የሚል አለ። ክሊክ ያደረኩትን እሱን ታደርጉና እዚህኛው ላይ ማለት ነው ስታንዳርድ የሚለው ላይ ትራይ ዴሞ ትላላችሁ። ኦኬ እነዚህን ሹር ሁኑ ክሊክ መደረጉን በሜታፎር 5 መሆኑን። ሌላኛው ነገር ሌቨሬጃችሁ ማክሲመም መሆን ያለበት 200 ነው ማክሲመሙ ማለት ነው። የትሬዲንግ ህጎቹን ፖስት ይደረጋል ማለት ነው ቻሌንጁ ከመጀመሩ በፊት። ከዛ ውስጥ መካከል አንደኛው ማክሲመም ሌቨሬጅ መጠቀም የምትችሉት 200 ነው ማለት ነው። ስታርቲንግ ባላንስ የሚለውን ከ200 ጀምራችሁ ነው የምታሳድጉት። ስለዚህ ስታርቲንግ ባላንስ የሚለው 200 ነው ማለት ነው። አካውንት ኒክኔም የሚለው የፈለጋችሁትን የራሳችሁን ስም ጽፋላችሁ ማለት ነው። ዴን እዚህ ጋር ፓስወርድ ስታስገቡ የምታስገቡት መጀመሪያ አካውንቱን ስትከፍቱት ያስገባችሁት ፓስወርድ ሳይሆን አዲስ ፓስወርድ ነው ለዚህ ዴሞ አካውንት ማለት ነው። ራሱን የቻለ አካውንት ስለሆነ አዲስ ፓስወርድ ነው የምናስገባው ማለት ነው። ይሄ እዚህ የምታስገቡት ፓስወርድ ከመጀመሪያው ፓስወርዳችሁ ጋር አንድ አይነት ባይሆን ይመረጣል። ምክንያቱም ይሄንን አካውንት ሪቪው የምናደርግላችሁ መጨረሻ ላይ ቻሌንጁ ሲያልቅ ማለት ነው የሎጊን ኢንፎርሜሽናችሁን የዴሞ አካውንታችሁን ማለት ነው ሰጣችሁን ዴን ትሬዶቻችሁ ያሉት ነገሮች ተገምግመው ነው ማለት ነው። ስለዚህ እነዚህ ነገሮች ያዟቸው። እቺ ፓስወርድ እንዳልኳችሁ ለዚህ ፐርፐዝ ብላችሁ ብቻ የምታስገቡት ፓስወርድ መሆን አለበት ማለት ነው። ክሬት አካውንት ትሉታላችሁ። ዴን ጨረስን ማለት ነው። ዴሞ አካውንታችን ላይ ከፈተልን። ፔንዲንግ አለ ዴን ከፈተልን ማለት ነው። ይሄኛው ለጊዜው ያስፈልገንም። ወደ አርቺቭ አካውንት ውስጥ ልክተተው። ዴሞ አካውንታችን ላይ በቃ ሴትአፕ አደረግን ማለት ነው። ሌላኛው እቺን ነገር ያዟት። እቺን ቁጥር እንዳልኳችሁ ቻሌንጁ ካለቀ በኋላ ትሬዶቻችሁ ሪቪው የሚደረገው የአካውንታችሁ ኢንፎርሜሽን ያስፈልጋል ማለት ነው። የዴሞ አካውንታችሁ ብቻ ማለት ነው። ኦኬ ጋይስ እነዚህ ነገሮች ያዟቸው። መጨረሻ ላይ ሪቪው ለማድረግ ይቀለናል ማለት ነው።
ሶ ይሄንን እንደዚህ አድርጋችሁ ከጨረሳችሁ በኋላ አካውንታችሁ ቬሪፋይድ መሆን መቻል አለበት KYC ቬሪፋይድ መሆን መቻል አለበት ሶ በቀላሉ ለምሳሌ እዚህ ጋር become a real trader የሚለውን ብትነኩ ወደ ቬሪፊኬሽን ያመጣችኋል ማለት ነው ስለዚህ እዚህ ጋር ኢሜይላችሁን መጀመሪያ ቬሪፋይ ማድረግ ይኖርባችኋል ከዛን ስልክ ቁጥራችሁን ቬሪፋይ ማድረግ ይኖርባችኋል then personal information የናሽናል አይዲ ወይ ድራይቨር ላይሰንስ ወይም ደግሞ ፓስፖርት በመጠቀም ቬሪፋይ ማድረግ ትችላላችሁ ማለት ነው አሁን እንዴት ቬሪፋይ እንደምታደርጉ ይሄንን ቪዲዮ ማየት ትችላላችሁ ሶ እዚህ ላይ ስቴፕ ባይ ስቴፕ ይወስዳችኋል እዚህ ቪዲዮ ላይ ባንክ ስቴትመንት በዛ ወቅት ባንክ ስቴትመንት ብቻ ነበር ኢትዮጵያ ውስጥ የሚቀበሉት አሁን ግን ናሽናል አይዲ ወይ ድራይቨር ላይሰንስ ለፕሩፍ ኦፍ ሬዚደንስ መጠቀም ይቻላል ማለት ነው ሶ እዛ ላይ በባንክ ስቴትመንት ፋንታ እነዚህን ዶክመንቶች ማስገባት ትችላላችሁ then fully verified ካደረጋችሁ በኋላ እንግዲህ ቻሌንጁን መጀመር ይቻላል ማለት ነው ምናልባት ቬሪፋይድ ካልሆነላችሁ ግን ስቲል ቻሌንጁን ጀምራችሁ ነገር ግን መጨረሻ ላይ አሸናፊ ብትሆኑ መጀመሪያ አካውንታችሁ ቬሪፋይድ መሆን መቻል አለበት ሶ በመሐልም ደግሞ ቬሪፋይ ማድረግ ትችላላችሁ ትንሽ ከቆየባችሁ ማለት ነው ሌላኛው ዝም ብዬ አንዳንድ ነገሮችን ላሳያችሁ እዚህ ጋር ነክታችሁ ወደ ኤክስነስ ተርሚናል ስትሄዱ የትሬዲንግ ተርሚናሉ እዚህ ጋር ነው የምታዩት ከፈለጋችሁ ደግሞ ይሄንን ወደ ሜታፎር ትሬደር ጋር ሊንክ አድርጋችሁ በዛም ትሬድ ማድረግ ትችላላችሁ ነገር ግን እዚሁ ፕላትፎርም ላይ ትሬድ ማድረግ የምትፈልጉ ደግሞ በተርሚናሉ ትሬድ ማድረግ ትችላላችሁ ማለት ነው ሶ ይሄንን እንዴት እንደምትጠቀሙ ለማወቅ ይሄኛውን ቪዲዮ ክሊክ ብታደርጉ ይሄ እዚህ ላይ ያሉትን ነገሮች በደንብ በዲቴል ዲስክራይብ ያደርግላችኋል እንዴት ትሬድ እንደምትከፍቱ እንዴት ትሬድ እንደምታደርጉ ስፔሻሊ ጀማሪዎች ከሆናችሁ ለዚህ ፕላትፎርም ደግሞ ማወቅ ያለባችሁ ነገር ጠቅላላ በዚህ ቪዲዮ ታገኛላችሁ ማለት ነው እሱን ሄዳችሁ እዩት እዚህ ላይ ያሉት ነገር ካልገባችሁ ማለት ነው ሶ በዚህ መልኩ ከጨረሳችሁ በኋላ እንግዲህ ቻሌንጁ ሲጀምር ትሬድ ማድረግ ነው ትሬድ ስታደርጉ ህጎች ይኖራሉ እነዛ ህጎች ቻሌንጁ የሚጀምረው መስከረም 16 ነው ሰኞ ዕለት ከአንድ ቀን በፊት መስከረም 15 ላይ እነዛ ህጎችና ጋይድላይኖች እዛው ፖስት አደርግላችኋለሁ ሶ በዛ ህግ ተጠብቃችሁ እንግዲህ ትሬድ ማድረግ ነው ማለት ነው ቺን $200 በደንብ ያሳደጉ 3 ሰዎች እንግዲህ አኮርዲንግሊ ሽልማት ይኖራቸዋል ማለት ነው እነሱን የምንሸልምበት የምንገመገምበት መንገድ ምንድነው ብያችኋለሁ የዴሞ አካውንታቸው ኢንፎርሜሽናቸውን ልክ እንትኑ ሲያልቅ ቻሌንጁ ሲያልቅ የዴሞ አካውንት ኢንፎርሜሽናቸውን ይልኩልናል ትሬዶቻቸው እንዳለ ሪቪው ይደረግና እንግዲህ በዛ መልኩ አሸናፊው ይለያል ማለት ነው ሶ በዚህ መልኩ አካውንታችሁን ሴትአፕ አድርጋችሁ ቬሪፋይ አድርጋችሁ 200 ባላንስ ላይ ያስቀምጣችሁ ከሆነ ቻሌንጁን መሳተፍ ትችላላችሁ ማለት ነው ከናንተ የሚጠበቀው እንግዲህ የቻሌንጁ የሚጀምርበትን ቀን መጠባበቅ ይሆናል ማለት ነው ሶ ይሄንን ስቴፕ በመከተል ለቻሌንጁ የምትጠቀሙበትን የዴሞ አካውንት በቀላሉ ሴትአፕ ማድረግ ትችላላችሁ ማለት ነው እንደ አንድ ምክር የምሰጣችሁ ነገር ካለ ይሄንን ቪዲዮ ቀደም ብላችሁ ከቻሌንጁ በፊት የምታዩት ከሆነ እንደውም በጣም አሪፍና እድለኛ ናችሁ ማለት ነው ምክንያቱም ምንድነው ቻሌንጁ የሚጀምርበት ቀን ድረስ መዘጋጀት ትችላላችሁ እና ደግሞ በደንብ ፕላን እና ስትራቴጂ አውጥታችሁ እንዴት አድርጌ የሚቀጥለው 10 ቀን ፕሮፊቴን እንዴት ነው ማክሲማይዝ ማድረገው አካውንቴን እንዴት ማክሲማይዝ ላድርግ የሚሉትን ነገሮች ያው ሪስኩን በጠበቀ መልኩ ማለት ነው ቁጭ ብዬ እኔ እናንተን በሆነ እንግዲህ ፕላን ነበር ማዘጋጀው ማለት ነው ልክ ቻሌንጁ ሲጀመር የበለጠ ትጠቀማላችሁ ማለት ነው ስለ ኤክሰነስ አጠቃቀምና ሌሎችም ነገሮች ከፈለጋችሁ የዩቲዩብ ቻናላችን ላይ ገብታችሁ እዛ ላይ how to use ኤክሰነስ የሚል ቪዲዮ አለ እቺኛንም ክሊክ በማድረግ እዛ ላይ ያሉት የተለያዩ ነገሮችን እንደ ቤዚክ የሆነ ጋይዳንስ ይሰጣችኋል ማለት ነው ጀማሪዎችም ከሆናችሁ ደግሞ ቻናላችን ላይ ያሉ ለጀማሪዎች የሚሆኑ ቪዲዮዎች አሉ ከዛ መጀመር ትችላላችሁ ማለት ነው በዚሁ አጋጣሚ የሁለተኛው ዙር የሜንተርሺፕ ፕሮግራሙ መች ነው የሚጀምረው ብላችሁ የጠየቃችሁ ኦሬዲ የመጀመሪያው ዙር ኦሬዲ ያለቀ ስለሆነ በቅርቡ ይጀምራል ኤግዛክት ቀኑን እርግጠኛ አይደለሁም ነገር ግን መስከረም 20 ምናምን ውስጥ የሚጀምር ይሆናል ማለት ነው እዛው የቴሌግራም ቻናላችን ላይ የምትከታተሉ ከሆነ እዛ ላይ ልክ ሲጀምር ቀድሜ አፕዴት አደርጋችኋለሁ ማለት ነው ስለ ቻሌንጁ ጥያቄ ካላችሁ ያልገባችሁ ነገር ካለ እዛው የቴሌግራም ቻናል ላይ ሼር ባደረኩት የሰፖርት አካውንት ላይ ጥያቄያችሁን መጠየቅ ትችላላችሁ ማለት ነው እዛ በተቻላቸው ፍጥነት ይመልሱላችኋል እና ቶሎ ፎሎ ለማድረግም እንዲቀል ደግሞ ለቻሌንጁ ብቻ የታሰበ ቻናል አለ እሱንም እዛው ቴሌግራም ላይ አፕዴት አደርጋችኋለሁ ቻናሉን ክሬት እናደርገውና የትሬዲንግ ቻሌንጆች የመሳሰሉ ነገሮች ከዛ ጋር ሪሌትድ የሆኑ ሪሶርሶች ኤቭሪቲንግ ነገር እዛ ላይ ሼር አደርጋችኋለሁ ማለት ነው ሶ ኢንጆይ አድርጉት ተማሩበት እና ደግሞ ለሁላችሁም መልካም እድል ብያለሁ በቀጣይ በሌላ ቪዲዮ እንገናኛለን ሰላም